ተተናና ናፍቆት ከኛ ጋር በመሆን የታላቁን አባቴ ቅዱስ ሚካኤልን ክብረ በዓል በጁን 21 ከ3 ሰዓት ኤም ጀምሮ ተጋባዥ የማረት አባቶች በተገኙበት እጅግ በደመቀ መልኩ በደብራችን በጽርሐ አርያም ቅዱስ ሥላሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይከበራል። አድራሻችን 2315 ኒክለድ አቬኒው ሚኒያፖሊስ ሞሉን እንዲሁን አሳውቃለን። በዚህ ክብረ በዓል ወንድሞችና እህቶች እናቶችና አባቶች ይብዛው ተሳታፊ ሆኑ ዘንድ በታላቅ አክብሮት ተጋብዛችኋል። የሊቀ መላእክቱ ቅዱስ ሚካኤል ረድኤት በረከት ከሁላችን ጋር ይሁን። Good job.